ልጄ ተቀምጣ አታቀ ሁለት ተመት ሙሉ በድረት ነው ተኝታም ይተመለው ሶፍት ነው ወሰንኩት ከዚጋ ነጭ ሶፍ አንተ ተጠቀምኩ ሶፍ ልጄ ትቀመጫለሽ አልኳት ሶፍቱን በጀርባዋ ላይ ያረኩት በሁለተኛ ቀን ተቀመጠች ኢየሱስ ጌታ ነው አሜን ተራመደች መራመድ ጀመረች ኢየሱስ ጌታ ነው እና እዚህ ቤት ያደረገ ታምራት ነው እና ልጄ በጣም ታማ ነበር እና በእምነት ላይ መጣሁት እና በእምነት መጣው ልጄ ታይታ ነው የምትመለው ቁጭ ላይ ቁጭ ብላ አታቀ በእምነት እና እግዚአብሔር ታምራትን ያደርጋል እዚህ ቤት በጣም ተስፋ ቆርጬ የሚሄድ ማለት መኪናም እንደያለው ተስፋ ቆርጬ እግዚአብሔር ቀን ይመጣል ይያልኩ ነበር ብዙ አኪሚቶች ወሰርኩት ምንም ተስፋ የለም ተስፋ እዚህ ቤት እንዳለ አመንኩ የኔው ካምላክ አልኩት እኔ እዚያሽ ካነ ተቀመጥኩት እውነት እግዚአብሔር አይለመድም ተስፋ ይለመለማ የወለዱ እናቶች ታቃላቸው እውነት ልጄ ተቀምጣ አታቀ ሶፍቱን በጀርባ ላይ ያረኩት ነጭ ሶፍ አንተ ተጠቀምኩ ሶፍ እዚህ ጋር ነበር እሱን አምጣልክች መጨረሻ ያለዛል አልወጣም ብዬ ማለት ነው እውነት መቀመጥ ትችላለች እውነት ለምስቴ ራሱ አልተናገሩ እውነት የትኛው ግን ቤት ሄደዋል ተስፋ አንተ ነህ ብያለሁ ጌታን የሄኖክ አምላክ እውነት ማን ለማንም አላወራም ልጄ አዲስ ትባላለች መቀመጥ ተቀመጠች እውነት ጠላት ትሞታለች ብሎ ነበር የጠበቀው እውነት የእግዚአብሔር መንፈስ በአንተ ላይ ይሰራል ትክክለኛ እውነት የሄኖክ አምላክ አንተ ትችላለህ የማታሳፍር አምላክ እውነት ብዬ ሶፍቱን ነው የወሰድኩት ኪስ ውስጥ ደብቅ ወሰድኩ ማታ ላይ ወስጄ እላለ አደረኳት መቀመጥ ጀመረች እውነት አላምንም ነበር አመንኩ እግዚአብሔር ስራውን ስለሰራኝ እግዚአብሔርን አመስግኑት እውነት አመስግኑት አመስግኑት የእግዚአብሔር አለ እዚህ ቤት እንቆቅልሽን የሚፈታ እውነት ገንዘብ አይፈታም ዘመድ አይፈታም ዘራ ይፈታም ክርስቶስ ይፈታል እዚህ ቤት የእግዚአብሔር መንፈስ አለ እውነት አመስግኑ ውስጥ የወለዳችሁ እናቶች ታቃላችሁ ልጆቻችሁ አይታመም እውነት ዝም ብሎ ክርስትና የለም ማመን ነው ከእናንተ የሚጠበቀው አውሬ አይበላም ልጄ አሁን ትንቀሳቀሳለች እኔ አምናለሁ እውነት በከንቱ አትሄዱም እዚህ ቤት ዝም ብላችሁ መታችሁ ወንበር ላይ ፈውስ አለ እሱን አጠብቁት የእሱ የሚያምኑ አምላክ ስራ ይሰራል እውነት ሄኖክ በጣም መወድ ትክክለኛ የእግዚአብሔር ነው የዳንኤል መንፈስ ትሁትነት እውነት ነው ትሁት ነህ አንተ ትሁት የሆነ መንፈስ አለብህ የማትቋጥር እውነት የእግዚአብሔር ሰው ወዳለሁ አሜን ልጄ ስንት አመት ልጅ ነች የአምስት አመት ልጅ ናት አምስት አመት አዎ እና ሁለት አመት ሙሉ በድረት ነው ተኝታም የምትበላው አትቀመጥም መቀመጥ አትችልም አትችልም ነበር ሀኪም ስትሄድ ምን አለ
በቃ ምንም ሌላ ነገር ነው ታካ ጭንቅላት ላይ እንትን እናረጋለን አሉ። እኔ ላሱ ላጋንን ታልሰጥም አልኩት። ጥቁርን በሰምርኩት ማለት ጭንቅላቷ ችግር አለባት። እሷ ችግር የለባትም በውስጤ ነው የምልሆነ ችግር የለባት። አዳማን ወሰድኩት። አይ ጭንቅላቷ ትመረመራለች አለ። አይ የት ነው የምትኖረው አንተ? እኔ ሆሳና ነው የምኖረው። እሺ በቃ እግዚአብሔር መልካም ነገር አድርጎልኛል። ከዛ መጨረሻ እንዴት እዚህ መጣ? እኔ የዛሬ 3 ወር ነው የወሰድኩት። ልጅ አልመጣችም? ዛሬ አልመጣችም። እሺ ከዛ ሶፍቱን ይዘህ ሄድክ? አዎ በጀርባ ላይ አረኩትና ሶፍቱን ልጄ ትቀመጫለሽ አልኳት። ወንበር ላይ ተኝተህ ነው የምትበላው ነበረ። እና እግዚአብሔር በጣም ታምራት ያደርጓል። ከዛ በስንተኛው ቀን ተቀመጠች? በሁለተኛ ቀን ተቀመጠች። ኢየሱስ ጌታ ነው። አሜን። እና እግዚአብሔር ሰው እኔ አማምን ሰው ነኝ። አማኝ ነኝ። እኔ አማኝ ነኝ። ተስፋ ለመለማ የኔ ውስጥ አሜን። እውነት አሁን ሰው በሶስተኛ ትምህርት የምትገባ ነበር አልገባችም። አሁን አቅሜ ክርስቶስ ነው። ያመንኩት አምላክ አያሳፍርም። አሁን ተንቀሳቀሰች ተንቀሳቀሰች ተራመደች ተራመደች መራመድ ጀመረች። እውነት መራመድ ጀመረች። ለስንት ዓመት ነበር የተኛችው? ለሁለት ዓመት። ኢየሱስ ለዘላለም ጌታ ነው። አሜን አሜን አሜን። እንኳን ጌታ ተአምር አደረገ። አሜን። አንድ ቀን ደግሞ ይዛ ትመጣለህ? አሜን። ይዤ እመጣለሁ። ወዳለሁ። አሜን። ተባረክልኝ። ከአቃቂ ክፍለ ከተማ ነው የመጣሁት። ተታፈራው እባላለሁ። ና የምመሰክረው ክብር ለእግዚአብሔር ይሁን። በመጀመሪያ የምመሰክረው ነሐሴ 20 ቀን እዚህ ቤት ነበርኩኝ እና ነብዩ ሲያገለግል በጸሎቱ መሃል በእናንተ ቤት ድንገተኛ ሞት አይሆንም፣ ይሄ ለሁላችሁም ነው ተቀበሉ፣ አይሆንም፣ ድንገተኛ ሞት በቤታችሁ አይሆንም፣ በእናንተና የእናንተ በሆኑት ሁሉ ድንገተኛ ሞት አይሆንም፣ ቀድም ያለው ብሏል እግዚአብሔር ብሎ ሲል አሜን በሉ እያለ አሜን ብዬ ተቀበልኩ። አሁን የታናሽ እህቴ ልጆች እኔ ጋር ሆነው የሚማሩ ነበሩ እና ለበዓል የመጡት ከሻኪሶ ወደዛ ጉጂ ውስጥ ናቸው። ወላጆቻቸው እዛ ናቸው። ለበዓል ኑ ተብለው በዓል ሊውሉ እዛ ሄዱ። ወንዱ የመጣው ከወልዲያ ዩኒቨርሲቲ ነው። አሁን በዓልን ዋሉ ሲባሉ ሄዱ። ሄደው ወንዶች ልጆች ታናሽና ታላቅ ሱቅ አለው አባትየው። እዛ ሱቅ ውስጥ ሊያድሩ ይሄዳሉ። አንድ መኪና ይመስለኛል ኮቢልስቶ ላይ ቆማለች አሉ። ያው በስልክ ነው የነገሩኝ። እነሱ ቤት መኖሪያ ቤት ሄደው ራት በልተው ተመልሰው ተኝተው ያው እቃውን ገባ ገባ አድርገው ይመስለኛል ከበር ላይ የተቆለለውን እነሱ እዚህ ፍራሽ አንጥፈው ተኝተዋል። ከዛ 7 ሰዓት ከምናምን ከሆነ በኋላ ሌሊት አሉ ያቺ መኪና ተነስታ በቀጥታ በሩን በርግዳ በእነሱ ፍራሽ ላይ ሄዳ አንድ አግዳሚ እንዲህ ተጋድሞ ነበር አሉ። ያ አግዳሚ ታኮ ሲሆንላት እዛው ፍራሽ ላይ ቆመች አሉ። 7 ሰዓት ካለፈ በኋላ ክብር ለእግዚአብሔር ይሁን፣ እግዚአብሔር ስም ይባረክ። ትልቅ ነገር አደረገልን በእውነት። በአንድ ቀን 2 ሰው ማጣት በጣም ይከብድ ነበረ እና ከዛ ለአባትየው ልጆች ችግር ደርሶባቸዋል ሲባል አባትየው እየሮጠ ሲመጣ ራሱን አያውቅም። በጣም 2 ልጅ በአንድ ቀን እንዴት አጣለሁ ብሎ ጭው አለበት አሉ። እስከ ትላንት ወዲያ ድረስ ታሞት ነበረ። አዋሳ መጥቶ ታክሞ ተመልሶ ሄደ። ልጆቹንም እግዚአብሔር አተረፋቸው። ከተርታ ቤት በትክክል ለነሱ ብቻ ነበር የመጣው። እግዚአብሔር ግን ትልቅ ነገር አደረገን። እግዚአብሔርን አመስግኑልኝ እናቴ። ልጆቹ ፍራሹ ላይ ተኝተው ነበር?
ፍራሽ ላይ ተኝተዋል። ሱቁ ውስጥ አንጥፈው ፍራሽ ላይ ተኝተዋል። መኪናው በእነሱ ላይ ነው ሄደው? የቆመ መኪና ነው አሉ። ኮቪልስቶ ላይ በቀጥታ ተነስቶ መጥቶ ብቻ በእነሱ ላይ እንዲህ ግማሽ ፍራሹን እንዲሄዱበት አባትየው ሲነግረኝ ፍራሹ ላይ ነው ያገኘሁት መኪናውን አለ። እነሱ ተኝተው ፍራሹ ላይ ወጥቷል? አዎ። ምንም አልነካቸው? መኪናው ጎናችን ቆሟል አሉ። ሞት ቤትሽ አልገባ? ስሜሮት ይባላል። የመጣሁት ከዚህ ከአዲስ አበባ ነው። የሆነልኝ ነገር አራት ነገር ነው እዚህ ቤት። መጀመሪያ በቴሌቪዥን አይቼ ነው፣ ከዛ በኋላ በአካል እዚህ መጥቼ፣ ሶስተኛው ደግሞ ጸሎት ቤት ገብቼ ነበረ። እና በቴሌቪዥን የሆነልኝ የዛሬ ዓመት አካባቢ የጀመርኩት የውጭ ፕሮሰስ ነበረ። ከዛ በኋላ ትንሽ ፌል የሚያደርግ ምናምን ይመስላል የሚዘገይ ይመስላል። እና በእርግጠኝነት ጠላት ነበር ያንን ያደረገው። የጀመረ ክላስ አለው ለፕሮሰሱ የሚሆን የምንማረው ትምህርት ነበረ። ከዛ በኋላ ፈጣን ግሩፕ የሚባል አለ፣ እሱ ላይ ነበረ የምማረው የነበረው። በማይታወቅ ምክንያት ከእንደገና ላጋ አስደረጉን እና ላጋ አስደረገውኝ ወደ ኋላ ወደ ስሎ ፔስ የሚባል አለ፣ እዛ ገባሁኝ ማለት ነው። ከዛ ለምን ይሆናል እኔ ቶሎ እንደሚሄድ አውቃለሁ፣ ነገሬ እንደሚፈጥን አውቃለሁ። ከዛ የሆነ ቀን ቴሌቪዥን እያየሁ ጄፒኤስ ቲቪ ፕሮፌት ይጸልያል፣ አብሬ ጸለይኩኝ። እግዚአብሔር ሆይ የእውነት አንተ በፕሮፌት የምትጠቀም ከሆነ እኔ ስሎ ፔስ አልማርም ፋስት ነው መሆነው ብዬ ጸለይኩኝ ማለት ነው። ከዛ ለሰውየው ኢሜይል ያደረግኩለት ለአንዱ አስተማሪ። ከዛ በኋላ ኢሜይሉን አየና ኦኬ እናሳውቅሻለን ከአስተማሪዎች ጋር ምናምን ተነጋግረን አለ። ያ የሆነው አርብ ቀን ነው። ከዛ በኋላ ሰኞ ዕለት ስራ ድሬን የወጣሁት የነበረው ተኝቻለሁ፣ ግን ኖቲፊኬሽን ከላይ ይገባልኛል ስልኬ ለኢሜይል ማለት ነው። ከዛ በኋላ ወደ ፋስት አድርገንሻል ፋስት አስገብተንሻል ምናምን ብሏለኝ። በጣም ደስ አለኝ። በቃ ይሄማ በቴሌቪዥን እንዲህ ከሆነልኝ በአካል መጥቼ ነው የምመሰክረው ብዬ እሁድ ቀን መጣሁኝ ደግሞ ማለት ነው። እሁድ ቀን ስመጣ ከጓደኛዬ ጋር ነው የመጣሁትና ቁርስ እንብላ ተባብለን እዚህ እያወራን ነው ስለ ህይወት ምናምን እያወራን። እኔ መዘግየት የሚባል መቆም ነገር የሚባል ነገር ሰልችቶኛል። በቃ እኔ ሁሉ ነገር ተስተካክሎ የሚቀጥል ነገር ነው የምፈልገው እያልኩ አወራታለሁ። ከዛ ገባን እዚህ ፕሮፌት ማታ እግዚአብሔር የተናገረኝ ቃል ተሰሎንቄ ላይ አላስታውሰውም፣ ቃሉ የሆነ ነገር ነው ምናምን አለ። ከዛ በኋላ ግን ማለዳ ወደዚህ ስመጣ እግዚአብሔር የተናገረኝ አለና ማንም እስራኤል መንገድ ላይ አይቀርም ይቀጥላል ብሎ ተናገረ። አሜን ብዬ ወሰድኩ። ምክንያቱም እኔ ዘገያለሁ አቆማለሁ ምናምን የሚል እያወራን ነው የነበረው ያንን ማለት ነው። ከዛ በኋላ አትዘገዩም አለ። እውነትም አልዘገየሁም ማለት ነው። ከዛ በመጨረሻ ደግሞ ጸሎት ቤት ገባሁኝ። ጸሎት ቤት የገባሁትም ለዚህ ለፕሮሰሱ ነው። በቃ እንዲፈጥንልኝ እኔ ቶሎ መሄድ ነው የምፈልገው፣ እዚህ መቆየት አልፈልግም። የሆነ ቀስ እያለብን ነበር ትምህርቱ ምናምን እየቆየ ነበረና ከዛ የዛ ቀን ገባን። ጸሎት በጣም የሚገርም ነበር። ስለ አጋር ነበር የተናገረው የዛ ቀን፣ የሚያያትን አየችው ብሎ የተናገረው ቃል ነበረና እውነትም በቃ የሚያየኝን ያየሁት የዛ ቀን። ከዛ በኋላ ለብዙዎች ጸለየ አገለገለና እስካሁን ያልጸለይኩላችሁ ግን የኔ እድል ፈንታ የምትሉ የኔስ ነገር የምትሉ እያለ ይላል። ከዛ በኋላ ትዳር የተወሰደባችሁ ነገር ምናምን ሲል ጌታ የኔ ጥያቄ ይሄ አይደለም ታውቃለህ፣ የኔ ጥያቄ ምናምን ብዬ በውስጤ ያን እንደምናገረው እና ወጥቼም እንዲጸልይልኝ ማለትም አልፈለግኩም። ከዛ የሆነ ሰዓት ላይ ስለ ስራ የምትሉ ስለ ስራ ሲል ብድግ ስል ስራ እድል ፈንታሽ አይደለም እንዴ ምናምን ብለን የተናገርከው ራሱ ስራ ልታገኙ የሚገባ ነገር ነው ያንቺ የሆነ ነገር ነው አለና ወዲያው እንደውም በሌላ ገንዘብ ሲከፈልሽ ነው የማየው፣ ሌላ ሀገር ስትሰሪ ነው የማየው፣ ብዙ ሀገር ስትሄጂ ነው የማየው ምናምን አለኝ። አሜን እግዚአብሔር ሰው እውነትም የጀመርኩት ፕሮሰስ እንደዛ ነው ትክክል ነው ብዬ አልኩት ማለት ነው። ከዛ እንዳይዘገኝ ነው የመጣሁት ምናምን ስለው አይዘገኝም ይፈጥናል አለኝ። አታምኑም፣ በሶስተኛው ቀን ምናምን የቪዛ ፕሮሰስ ወሬ ተጀመረ። አፕሊኬሽን ተላከልን ምን ሞላው ምናምን ነገር። ከዛ በኋላ በማንገምተው መልኩ በጣም ፈጠን፣ በቃ ተዘጋጅተንም አልነበረም። በጣም በቃ ቀስ ይላል ብለን ዘና ብለን የነበር ነው። ከዛ ኤምባሲ ገባሁኝ። ኤምባሲ እኔ ቪዛ ስጠብቅ የተሰጠኝ የመኖሪያ ፍቃድ ነው፣ ካርድ ነው የተሰጠኝ። ከ
ከዛ ካርዲን ሄጄ ተቀበልኩና ቪዛስ ምናምን ነገር ፓስፖርት ላይ መጣ። አይ ምንም የሚመጣ ነገር የለም ዝም ብለሽ ትኬትሽን ቆርጠሽ ነው የምትሄጂው አሉኝና አሁን የዛሬ ሳምንት አርብ ሄዳለሁ ወደዛ ለስራ ማለት ነው። የቀረ ደግሞ አንድ አለ። እግሬን በጣም ያመኝ ነበረ ረጅም ሰዓት ቆሜ ስለምሰራ ምናምን በጣም ያመኛል። የሚመች ጫማ ካልሆነ ጭራሽ አላረግም። ስራ ቦታም በቃ ረጅም ሰዓት ቆማለሁ ምናምን ነገርና የዛ ቀን ጸሎት ቤት እሱም ተራገፈ። እቤት ስሄድ ሁሌ በቃ ልጃችን የምትረዳናለችና በእናትሽ ውሃ ሙቂልኝ በጣም እግሬን አሞኛል ምናምን ብላታለሁና ከዛ ሐሙስ እንደዛ ልመጣ ውሃ ጣጅልኝ ምናምን ስለት አረ ሩት ምናምን ትለኛል። ነገ ይዤው አልመጣም ይሄንን ነገር አልኳት። የምርም ይዤ አልመጣሁም። ከዛ በኋላ የፈለግኩትን ጫማ አደርጋለሁ እንደፈለግኩ ሄዳለሁ። እግዚአብሔር ያንን አድርጎልኛል እና እዚህ ቤት ከገባችሁ እዚህ ቤት ከመጣችሁ የማይፈጥን የማይሆን ነገር የለም። እኔ እንደውም የሆነ ቀን መንገድ ላይ እየሄድኩ እያሰብኩ የነበረው ሎጥ መውጣት እስከማይችል ድረስ እንዳስቸኮሉት የኔ ነገር እንደዛ ነው ሆኖ። ምክንያቱም ማዘጋጀው ገንዘብ ያስፈልገኛል ማስተካከላቸው ዶክመንቶች ነበሩ፣ ግን ነገሮች ከማስባቸው በላይ ነው ቸኮሉትና እግዚአብሔር ያንን አድርጎልኛል። በጣም ነው ሞዳችሁ ተባረኩ።